ሲነሳ ወደ እነሱ ነው ይሄ ቢ ዘ ፍሬንድ ኦፍ ጂሰስ ጌታ ኢየሱስ ዋንስ ፍሬንድ ኮነ ፍሬንድ ነው እነቴ ነው ምነግር ከሞት ተነስቶ ንጉሱ ሄሮድስ ጋር አለደ ዩ ሲ አንተ ገደልኩ ብላል በጣም እኪ ምን ታመጣለ አላለው ሂስ ጎይንግ ቱ ሂስ ፍሬንድስ ወደ ወዳጆቹ ነው ሄደ ሄያውነቱን ሊያሳያቸው ወደ ወዳጆቹ ነው ሄደ መነሳቱን ማሸነፉን ድል ማድረጉን ሊያሳያቸው ከሁኔታዎች ጋር አይሆንም ብራዘር ሁኔታዎች አይደሉም ያንተን ማንነት የሚገልጥ ጌታ ኢየሱስ እዚህ ጋር ሚለው እኔ መንገድ ነው የመቆሜ ምክንያት የህይወቴ ዋና የሰላሜ ምንጩ ኢየሱስ ላምልክ ክብር ለኢየሱስ ይሁን ሶ ባለፈው ሳምንት አንድ ነገር ጀምሬላችሁ ነበር የዚህ አመት ትኩረታችን የዚህ አመት ትኩረታችን የዚህ አመት ኤክስፔክቴሽናችን ጥበቃችን እምነታችንን ሊያነሳሳ የሚችለው የእግዚአብሔር ቃል መረዳታችን ፎከስ የሚያደርገው መንፈስ ቅዱስ ላይ ነው ብዬ ስለ መንፈስ ቅዱስ ትምህርት ጀምሬ ነበር ስለ እግዚአብሔር መንፈስ ያለን አስተሳሰብ በእግዚአብሔር መንፈስ ጋር ያለንን ፌሎሺፕ ይወስኗል ስለ መንፈስ ቅዱስ ያላችሁ አስተሳሰብ ከመንፈስ ቅዱስ ጋር የሚኖራችሁን ፌሎሺፕ ይወስኗል ህብረት ጌታ ኢየሱስ ወደ ምድር ከመምጣቱ በፊት መንፈስ ቅዱስ ስፔሲፊክ በግልጥ ፐርሰን እንደሆነ መረዳት ብዙ የላቸው ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ መንፈስ ቅዱስን በብሉይ ኪዳን ከሚረዱበት አቅጣጫ መስመራቸውን አስቀይሯል ከእርሱ የመገለጥ ስርዓት ጋር ያይዞ ነው ኢየሱስ የቀየረው በደንብ እንድታስተውሉ ፈልጋለሁ መንፈስ ቅዱስ በብሉይ ኪዳን ውስጥ ስለ ኃይልነቱ ስለ ቅባትነቱ መንፈስ ቅዱስ ስለሚሰራባቸው የመገለጥ ምስጢሮችና አደራረጎች በብሉይ ኪዳን የሚመጣባቸው ሰዎችና የሚሆኑ ነገሮች ይመሰክራሉ ይናገራሉ ለምሳሌ በሳምሶን ላይ የእግዚአብሔር መንፈስ ወረደ ብሎ ስለ ኃይል ይናገራል ኃይል መጣብን እና ብዙዎች ሊረዱ የሚችሉት መንፈስ ቅዱስ የእግዚአብሔር ኃይል ነው ከሚለው ጋር ተያይዞ ነው በሌላ ቦታ ስትሄዱ ደግሞ ስለ ቅባት ስለ መንፈስ ቅዱስ ቅባትነት በዳዊት ሳሙኤልም ዳዊትን ቀባው ከዚያን ቀን ጀምሮ መንፈስ ቅዱስ በላዩ ላይ መጣ ይላል የእግዚአብሔር ቅባት የሚያርፍባቸው ሰዎች የመንፈስ ቅዱስ ጸጋና ብቃት እንደሚኖርባቸው ሰዎች ያውቃሉ ስለዚህ ያንን ቅባት ወይንም ያንን ዘይት ሰዎች ኤክስፔክት የሚያርጉት መንፈስ ቅዱስ ነው የመንፈስ ቅዱስ ቅባት እንደሆነ በብሉይ ኪዳን ውስጥ በእሳት ሲገለጥ የእግዚአብሔር መንፈስ በእሳት እንደሚገለጥ በብዙ ቦታዎች ላይ ተጽፏል በብዙ ቦታዎች ላይ የእሳት መገለጡ የመንፈስ ቅዱስ መገለጥ እንደሆነ ተጽፏል ስለዚህ እነኛ ነገሮች ሰዎችን ምን እንዲያስቡ ያረጋቸዋል መንፈስ ቅዱስ ኃይል እንደሆነና እንደ ኃይል እንደሚሰራ እንደ በተለያዩ መገለጦች ውስጥ እየተገለጠ የሚያደርግ እግዚአብሔር ኃይል ብለው ብቻ እንዲጠሩት ያረጋቸዋል ታውቃላችሁ ስለ ኃይል ጌታ ኢየሱስ ሲናገር ስለ ኃይል መንፈስ ቅዱስ በመጣባችሁ ጊዜ ኃይል ትቀበላላችሁ አለ እንጂ መንፈስ ቅዱስ ኃይል ነው አላለ አይደለም ያለው ሐዋርያት ሥራ ምዕራፍ 1 ላይ ቁጥር 8 ላይ መንፈስ ቅዱስ በመጣባችሁ ጊዜ ኃይል ትቀበላላችሁ ኃይል ትቀበላላችሁ ስለዚህ አዲስ ኪዳናዊ አሳብ ወይንም የጌታ የኢየሱስ ክርስቶስ ትምህርት ውስጥ መንፈስ ቅዱስን
በተለየ መልክ እንድናየው የኢየሱስ ትምህርት ያስገድደናል። የኢየሱስ ትምህርት እኛን አዲስ መረዳት እንዲኖረን ከዚህ ከእሳት ከርግም ከወይን ከዘይት ከወንዝ ከፊግራቲቫሊ ስዕላዊ መግለጫ ከሆነው ነገር ወጥተን መንፈስ ቅዱስን አሴ ፐርሰን ፌሎሺፕ እንድናረግ ጌታ ኢየሱስ አይናችንን ይከፍታል። ጌታ ኢየሱስ የሚነግረን ነገር አለ። ይውላችሁ ይሄ ነገር የሚገባችሁ ኢየሱስን እንደ ፐርሰን ማወቅና መለማመድ ከጀመራችሁ ቀጥሎ ኢየሱስ the same type መንፈስ ቅዱስን እንደ ፐርሰን እንድታውቁት ይፈልጋል። እዚህ ጉባኤ ላይ ቆመን መንፈስ ቅዱስን እንደ ፐርሰን ከመረዳት ይልቅ ትንቢትን መንፈስ ቅዱስ ይመስለናል። ዘጠኙ የመንፈስ ቅዱስ ስጦታዎች ታምራት መንፈስ ቅዱስ ነበር። መንፈስ ቅዱስን የመንፈስ ቅዱስ መገለጦች ናቸው። ጳውሎስ በትክክል ነው ያስቀመጠው። ያው አንዱ መንፈስ ለአንዱ ታምር ማድረግ፣ ለአንዱ እምነት፣ ለአንዱ ፈውስ መግለጥ ይሰጠዋል። ሆሊ ስፒሪትን ግን እንደ ፐርሰን ማወቅ ኮንሺየስ መሆን ምን ያህል ወሳኝ ነው የሚለውን ከኢየሱስ ብቻ ነው የምትማሩት። የኢየሱስ መረዳት ሲኖራችሁ ነው መንፈስ ቅዱስን ወልድን በተለማመዳችሁበት እምነትና ሐሳብ በዚያው እምነት መንፈስ ቅዱስን መለማመድ የምትችሉት። እኔ ቢልንገራችሁ አሁን ወልድ እግዚአብሔር የሆነውን ጌታ ኢየሱስ ክርስቶስን አንድ ሰው ፐርሰን ነው ወይ ብሎ ቢጠየቀ ምንድነው መልስክ የሚሆነው? ምንድነው ልምምድክ የሚሆነው? ጌታ ኢየሱስን ምን ይያልከ ነው መጸለየው? ልወቅ ጌታ ሆይ ካንተ ጋር ልሁን ያንተን ማንነት ፈልጋለሁ። የእርሱን ሕያውነትና የእርሱን ፐርሰንነት የመለማመድ እድልክ ሰፊ ነው። እንደ ጌታ ኢየሱስን እንደ ሐሳብ አታየውም። ጌታ ኢየሱስን እንደ ኃይል አታየውም። ጌታ ኢየሱስን እንደ እሳት አታየውም። ጌታ ኢየሱስ ግን ያንን አይደለም ማለት አይደለም። አይኖቹ የእሳት ነበልባል ናቸው ተብሎ ጌታ ኢየሱስን አይን አለው ብለህ ነው የምታየው? ፐርሰን ነው ብለህ ነው የምታየው? ሆሊ ስፒሪትን ግን ፐርሰን ከማድረግ ይልቅ መገለጦቹ ላይ ያሉ ነገሮች ከፐርሰንነት አስተሳሰቡ ያወጡናል። እኔ አሁን ዛሬ ቻሌንጅ የማረጋችሁ ኢየሱስ ፐርሰን እንደሆነ ራሱ ኢየሱስ ፕሮሚስ የገባልንና አይናችንን የከፈተው ሌላ ፐርሰን ይመጣል ብሎ ነው። ሌላ ፐርሰን አለ ብሎ ነው። ያ ፐርሰን ለዘላለም ከናንተ ጋር ይኖራል ብሎ ነው። ስለ ፓወር አይደለም ወገኖች፣ ይሄ ነገር በጣም ወሳኝ ነው። ሃይማኖተኛ የምንሆነው የእግዚአብሔርን መንፈስ እንደ ፐርሰን ከማወቅ ይልቅ እንደ ኃይል አውቀ ነው። ከዛ በኋላ ሲቀጥል በዚህ ዘመን መንፈስ አይሰራም ስንል አይሰራም እንለው እኮ ታምሩ ነው። አይሰራም እንለው ልሳኑ ነው ትንቢቱ ነው። መንፈስ አይሰራም። መንፈስ አለ የለም ወይ? That the person Holy Spirit. ቀጥሎ መገለጥ ሌላ ጉዳይ ነው። በአፋችን ስንናገር ከስላሴዎች አንዱ ብለን እናወራለን። ነገር ግን በልምምዳችን ውስጥ በኤክስፔክቴሽናችን ውስጥ በጥበቃችን ውስጥ መንፈስ ቅዱስን እንደ ፐርሰን ሪኮግናይዝ አላደረግነውም። እንደ ፐርሰን እውቅና አልሰጠነውም። ጌታ ኢየሱስ ግን ሆሊ ስፒሪት ፐርሰን እንደሆነ እኔ ብሎ እርሱ ነው የሚለው። እስኪ ወሰደንና የዮሐንስ ወንጌል ላይ ያሉ ፌብራይት የኢየሱስ ከሆሊ ስፒሪት ጋር የሚያያይዘንን ጥቅሶች እንመልከት። እዚህ ጋር ያለውን ታሪክ ሁላችሁም ታውቃላችሁ። ከምዕራፍ 14 ከቁጥር 1 ጀምሮ
ያለ ታሪክ አለ ምራፍ 14 ቁጥር 1 ጀምሮ ጌታ ኢየሱስ ስለ አንድ ነገር ያወራል አሁን በደንብ እንድታዩ መፈልገው ኢየሱስ እሱን የሚተካ person ነው የላከለ እንደዚህ መረዳት አለባችሁ እንደዚህ ነው መረዳት ያለባችሁ ኢየሱስ ሰማይ ሆኖ ኃይል ንፋስ winds ወይን ጠጅ እሳት ምናምን አይደለም የላከው ጌታ ኢየሱስ ሳይሄድ ማንነቱን እኔ ሄዳለሁ ነገር ግን ብሎ ምራፉን ሙሉን አንብቡት 14 ሙሉ ምራፉን ማንበብ ትችላላችሁ ጌታ ኢየሱስ እኔ ሄዳለሁ ነገር ግን ብሎ ነው ኢየሱስ ሚናገረው ኢየሱስ ስለ እርሱ ይናገርና ቀጥሎ ስለ አብ ይናገራል ስለ አብ ከተናገረ በኋላ ቀጥሎ ወደ ሆሊ ስፒሪት ይመጣል ስለ ሆሊ ስፒሪት ይናገራል እግዚአብሔር አብን የማይታይ person ነው ብለን ማመን ከቻለን ጌታ ኢየሱስን የሚታይ በአካል የተገለጠ person ነው ብለን ካመንን መንፈስ ቅዱስን ደግሞ በመንፈስ የሚሆን person ነው ብለን ማመን አለብን equal power equal divine nature equal love እኩል ፍቅር እኩል ኃይል እኩል መለኮታዊ ተፈጥሮ ማንነት ያለው ነው መንፈስ ቅዱስ ልክ እግዚአብሔር ወልድን አይታችሁ ስለ እርሱ መመስከር እንደምትችሉ አሁን በዚህ ዘመን ጌታ ኢየሱስ ብቻችሁን አልተዋችሁም እናንተን ጥዬ ሲሄድ አልተዋችሁም ሌላ እሰጣችኋለሁኝ እንደኔ ያለ ነው ነው የሚለው ማነው ከኛ መሃል ኢየሱስ ከአብ ወጥቶ እንደመጣም ያውቅ መጽሐፍ ቅዱሳችን ከአብ ወጥቼ እንደመጣው ወደ አብ ሄዳለው ነው የሚለው ከአብ የወጣ አየር አይደለም ኢየሱስ ከአብ የወጣ ድምጽ አይደለም ኢየሱስ ከአብ የወጣ ወልድ እግዚአብሔር ነው ኢየሱስ person ነው ኢየሱስ ስለዚህ ይሄ person የሆነው ክርስቶስ ዓለማትን የፈጠረው ሁሉ በርሱ የተሰራው ክርስቶስ የሁሉ ፈጣሪ የሆነው ክርስቶስ በምድር ላይ ሲመላለስ ከኛ ጋር የፐርሰን ሪሌሽንሺፕ እንዳለን እኔን ሆኗል ሞቶልኛል ታሞልኛል ተገርፎልኛል ዳሆኖልኛል የፐርሰን ሪሌሽንሺፕ ነው መታወራው ነገር ሁሉ ሆሊ ስፒሪትን እንደዛ እንላለን ወይ ሆሊ ስፒሪት የፐርሰን ፌሎሺፕ አለን ወይ ልሳን ሰጥቶኛል ትንቢት ሰጥቶኛል ጥበብ ሰጥቶኛል እውቀት ሰጥቶኛል ታምራት ሰጥቶኛል የሱ የሆነው የሆሊ ስፒሪት የሆኑ ነገሮችን ከእኛ ጋራ ፐርሰናል ፌሎሺፕ እንዳለው ልሳኔ የሱ ነው ቋንቋዬ የሱ ነው ንግግሬ የሱ ነው ባህሪዬ የሱ ነው ኃይሌ የሱ ነው ከሱ ነው ኢየሱስ ጽድቄ ነው እንደምትይ እንደዚሁ ደግሞ ሆሊ ስፒሪት ሆኖልሽ የመጣውን ያንን ለኔ ነው ይገባችኋል ፐርሰንነቱን ሪኮግኒሽን ያልሰጠ ሰው ኢየሱስን በዛ ልክ ቢቀበልም ሆሊ ስፒሪት ጋር ሲመጣ የሆነ ተወርውሮ የተሰጠው ጊፍት ነው የሚመስለው ኖ ኢየሱስ ጽድቅ ሰጥቷል ነገር ግን ኢየሱስ ፐርሰን ነው ጽድቅህ በእርሱ ነው እንዴ ብዬ እንደምነግራችሁ አላውቅም ግን ከላይ ጀምራችሁ ስታነቡት የሚነግራችሁ ነገር አለ በዚህ አመት እመኑኝ ሪቫይቫል ይጀምራል ነገር ግን ሪቫይቫል ይጀምራል ማለት የሚያንቀጠቅጠን ነገር ይመጣል ማለት አይደለም ሪቫይቫል ይጀምራል ማለት ትንቢት የሚናገሩ ወጣት ልጆች ይነሳሉ ማለት አይደለም ለፐርሰኑ ሪኮግኒሽን መስጠት እንጀምራለን ህልውናው በመሃላችን ይገለጣል ከመኖሩ የተነሳ የእርሱ የመገለጥ ባህሪዎች በመካከላችን ልሳናችን እሳት ይሆናል እሳት ማለት ግን መንፈስ ቅዱስ ነው ማለት አይደለም መንፈስ ቅዱስ ግን በእሳት ይገለጣል መንፈስ ቅዱስ በወይን ይገለጣል መንፈስ ቅዱስ በቅባት ይገለጣል መንፈስ ቅዱስ የእግዚአብሔር ጸጋ ነው በጸጋ ይገለጣል ሆሊ ስፒሪትን ግን ሪኮግናይዝ ልናደርገው ይገባናል አስ ኤ ፐርሰን
ምን እንዳለ ስሙት ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ ጌታ ኢየሱስ ስለ ሁለት ፐርሰን ነው የሚያወራው በእግዚአብሔር እመኑ በእኔም ደግሞ እመኑ በአባቴ ቤት ብዙ መኖሪያ አለ እንዲህስ ባይሆን ባልኳችሁ ነበር ስፍራን አዘጋጅላችሁ ዘንድ እሄዳለሁ ስለመሄድ ነው የሚያወራው ሄጄም ስፍራን ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ አመት አለ ወደ እኔም መወስዳችሁ አለ እነኚህ ሰዎች የፐርሰን ልምምድ ስላላቸው ቀጥሎ የሚሉትን ስሙ እሱም እኮ የፐርሰን ቋንቋ ነው የሚያወራቸው ይሄዳለሁ ይሄዳለሁ ስፍራ አዘጋጅላችኋለሁ ከፐርሰኑ ጋር የነበራቸውን ፌሎሺፕ ከፐርሰኑ ጋር የነበራቸውን ቀጥተኛ ግንኙነት እኔ አሁን ቀጥታ ቆሜ ከንኩሉ ጋር ቀጥተኛ ግንኙነት ነው ያለኝ ሶ እኔ ይሄዳለሁ ስላት ስለ ፐርሰን ነው ማወራው ስለ መሄድ ነው ማወራው የሱን መሄድ አይደለም ትምርቴ እሱ ሲሄድ ማን መጣ ነው ትምርቴ ፐርሰን ነው የመጣው ወይስ አየር ነው የመጣው ይገባቸዋል የምለው ጌታ ኢየሱስ እንዴት ነው አይናቸው ሊከፍት የሞከረው መንፈስ ቅዱስን እንዴት ሪኮግናይዝ እንዲያረጉት ነው የፈለገው እንዴት እንዲያውቁት ነው የፈለገው እሁድ ለት አንድ ትምህርት ጀምሬ ነበር የመለኮት ባህሪ ኔቸርን የተካፈል ነው በቋንቋችን ውስጥ ነውና ያንን ቋንቋ ማንነት እንዴት ነው የእግዚአብሔርን ኔቸር የእግዚአብሔርን ተፈጥሮ ስንል ኦሪጅናል ማንነት ማለት ነው እግዚአብሔር ፍጥሮ አይደለም ኦሪጅናል ማንነት እንዴት ነው ኤክስፒሪየንስ ማድረግ ምን ይችላል እንዴት ነው ምን ለማመደው ሄጄ ስፍራን አዘጋጅላችኋለሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ አመት አለው ወደ እኔም ወስዳችኋለሁ ሁለተኛ አመት አለው ሲል ሳሙኤል ይሄዳለው ከዛ በኋላ ምን ላለው እመጣለሁ ምንም እኮ እንትና ያስፈልገው ቁጥር 4 ወደምሄድበት ታውቃላችሁ መንገዱን ታውቃላችሁ ቶማስም ጌታ ሆይ ወደምትሄድበት አናውቅም እንዴትስ መንገዱን እናውቃለን አለው እንዴት ነው እናውቀው የት ነው የምትሄደው ስለመሄድ ነው የሚያወራው ይሄኛው ፓርት ወደምሄድበት ታውቃላችሁ መንገዱንም ታውቃላችሁ you know the way ምንድነው ዌው ይሄ ነው አለ ጌታ ኢየሱስ እኔ መንገድ አለ እንዴት መንገዱን እናውቃለን አለ እኔ አለ ኢየሱስ እኔ መንገድ እውነት ህይወት ነኝ በእኔ በቀር ወደ አብ የሚመጣ የለም let me tell you this secret ጌታ ኢየሱስ እያወራ ያለው ስለሆነ ቦታ ሄዶ እዛ ቦታ መንገድ ጎዳና የሚባል መንገድ ትመጣላችሁ አላለም ኢየሱስ ይሄንን ስፍራ ጌታ ኢየሱስ የሚናገረው እኔ እሄዳለሁ ሲል ከየት ነበር የመጣው ከአብ ወጥቶ ነበር የመጣው ከሰማይ ነበር የመጣው አሁን ወደ ሰማይ መለሳለሁ ማለቱ ነው እሄዳለሁ አለ ቀጥሎ ግን እሄዳለሁ ሲል አብሮ ተያይዞ ምን መጣ ጌታው የምትሄድ ከሆነ ሲሉት እንዲያላችሁ መንገዱን ታውቃላችሁ እናንተም በዚያው መንገድ ነው ኮሙኒኬት የምታረጉት you have the same spirit with the father ከአብ ጋር ያንኑ ግንኙነት አረጋላችሁ because you know the way ያንን ከአብ የሚወጣውን the same spirit ነው የምትቀበሉት ስለዚህ you know the way ወይው ደግሞ ምን አይደለም ጎዳና ሳይሆን ራስ ነኝ አለ ምክንያቱም በእኔ ስታምኑ ፌሎሺፓችሁ ከናንተ ሁኔታ ጋር ሳይሆን ከአብ ጋር ይሆናል በእኔ ስታምኑ እኔ የናንተ መንገድ እንደሆንኳችሁ ወደ አብ መግቢያ ወደ አብ መጠጊያ መንገድ እንደሆንኳችሁ ካወቃችሁ ይላል ኢየሱስ ፌሎሺፓችሁ ከአብ ጋር ይሆናል ከአብ ጋር ይሆናል ፌሎሺፕ ከሁኔታዎች ጋር አይሆንም ብራዘር ሁኔታዎች አይደሉም ያንተን ማንነት የሚገልጡት ጌታ ኢየሱስ እዚህ ጋር ሚለው እኔ መንገድ ነኝ እኛ ይሄንን የለመድነው ያማልዳል ያማልድም ለመጥቀስ ነው እኛ የለመድነው የሃይማኖት ክርክር ውስጥ ነው ይሄንን ጥቅስ ነገር ግን ሪያሊቲው እሱ አይደለም
ያይማኖ ክርክር አይደለም ሪያሊቲው ሪያሊቲው ፐርሰን ነው ከፐርሰኑ ጋር ያለን ሪሌሽን ነው የሚያሳየው አሁንም ላችኋለሁ መንገዱን ታውቃላችሁ ዘላለም ምንድነው መንገዱ በእርሶናችሁ ባብቀኝ ተቀምጣችኋል በእርሶናችሁ እግዚአብሔር ጽድቅ ሆናችኋል እርሱ ነው መንገዱ በእርሱ ሆናችሁ በአፊት አላችሁ በእርሱ ሆናችሁ የእግዚአብሔር ልጆች ተብላችሁ ተጠርታችኋል ይሄንን ፐርሰናል ፌሎሺፕ ከክራይስት ጋር የሌለው ሰው ሊቀበለው አይችልም ፐርሰናል ፌሎሺፕ ስላለክ እኮ ነው ይሄን መቀበል የምትችለው እርሱ ስለኔ ሞቷል እርሱ ስለኔ ከሙታን ተነስተዋል እርሱ የምለው ፐርሰን ከኔ ጋር ፌሎሺፕ ስላለው እኔን ወክሎ ዛለ ማለት ይችላልው ፐርሰናል ፌሎሺፕ አንድ ሃይማኖተኛ የሚለይበት ህብረት ወይንም ፐርሰናል ፌሎሺፕ ከክርስቶስ ጋር ካለው ሰው ሃይማኖተኛ የሚለየው ምንድነው? ሃይማኖተኛ ስለ ኢየሱስ ይሰማል እንጂ ከኢየሱስ ጋር ፌሎሺፕ የለውም። ስለ ኢየሱስ ያውቃል እንጂ ከኢየሱስ ጋር ፐርሰናል ግንኙነት የለውም። ፐርሰናል ሼር የለውም። ፐርሰናል ኮሚትመንት ወይንም ፐርሰናል ከሱ ጋር የሚያስተሳስረው አንድ የሚያረጋው የህይወት ስርዓት የለውም። አይናችሁ እንዲከፈት መፈልገው ስለ ኢየሱስ አይደለም። ስለ ኢየሱስ ሁላችሁም ፐርሰናል ፌሎሺፕ ታምናላችሁ። ጌታን ስትቀበሉ ኢየሱስ ሞተል ስትባል ይገባል። አንድ ፐርሰን አንተን ወክሎ ሞቶልሃል። ሆሊ ስፒሪትን አንድ ፐርሰን ስላንተ ዲቫይን ኔቸርን ወክሎ ካንተ ጋራ አለ በአንተ ውስጥ ይኖራል ሲባል ግን ያንንም ፐርሰን ሪኮግኒሽን መስጠት አልቻለም። ምን አለ? እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አለ። ስለዚህ የላይኛው ሐሳብ ምን አይደለም አለ። ከእኔ በቀር ወደ አብ የሚሄድ የለም ወይንም ወደ አብ የሚመጣ የለም የሚለው ቃል ስለምን አይደለም ያወራው ማለት ስለሆነ ስለማማለድ ስለማጽደቅ ስለምናምን አይደለም ያወራው። በእኔ ሆናችሁ በአብ ዘንድ እንደምትሆኑ እንድታውቁ ነው። እኔ ነኝ መንገዱ። ስሜን ስትጠሩ ስታምኑ ከእኔ ጋር ባላችሁ ፌሎሺፕ እኔ በእናንተ እናንተ በእኔ ውስጥ ናችሁ ነው። ስለዚህ እኔን ስታውቁ አብን ደግሞ ታውቃላችሁ። ጌታ ኢየሱስ ይቀጥላል ምን አለ? እኔንስ ባታውቁኝ አባቴን ደግሞ ባወቃችሁት ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁን ጀምራችሁ ታውቃላችሁ አይታችሁም አለ። ዘሙኛ እንደ ፊልጶስም ጌታ ሆይ አብን አሳየንና ይበቃል አለ። ምን አለ? አብን አሳየንና ይበቃል። ጌታ ኢየሱስ ምን ይለዋል? እኔ ያያብን አይቷል። ይሄን ያለ ዘመን ካንተ ጋር ስኖር አታውቅም። ለምን ነው ይሄንን የሚለው? ምክንያቱም ክራይስት የማይታየው ያአብ የመገለጥ ፌሎሺፕ ነው። ክርስቶስን አንድ ሰው ካገኘ ክርስቶስ የማ ምሳሌ ነው። ዓለማትን በፈጠረበት በማ በልጁ አለና ልጁ እርሱም ብሎ ምንድን ነው የሚለው? የክብሩ ማንጸባረቅ የባህሪው ምሳሌ ነው። የልጁ ፌሎሺፕ ከልጁ ጋር ያለ ግንኙነት የማን ነጸብራቅ ነው? እርሱ የማይታየው አምላክ ምንድን ነው? ምሳሌ ነው። እኔን ካየ ነው የሚለው ጌታ። ከኔ ጋር ፐርሰናል ፌሎሺፕ ካለ ዛሬ እሱ ላይ አይደለም ትኩረቴ። ኢየሱስም አለው አንተ ፊልጶስ ይህንን ያህል ዘመን ካንተ ጋር ስኖር አታውቀኝም? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንም? እኔ የምነግራችሁ ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖር አብ እርሱ ሥራውን ምን ይላል? ይሰራል። ተመልከቱ፣ አንድ ሚስጥር ልንገራችሁ። ለምንድነው ሆሊ ስፒሪት በራሱ የማይንቀሳቀሰው? ለምንድነው ሆሊ ስፒሪት የራሱን ነገር የማያደርገው? በራሱ ሁኔታ ሆሊ ስፒሪት አሁን በምድር ላይ ያለ ፐርሰን ነው፣ በምድር ላይ የሚሰራ እግዚአብሔር ነው። ለምንድነው ግን በራሱ የማያደርገው? ኢየሱስ በራሱ አላደረገም።
ኢየሱስ በራሱ አላደረገም። ኢየሱስ ምን አለ? በእኔ ምኖር አብ ስራው ምን ይላል? ይሰራል። እኔ ማደርገው እኔ አይደለም የማረገው አብ ነው። እኔ ምነግራችሁ ቃል የኔ አይደለም ያባቴ ነው። በስሙ ነግሬያችኋለሁ፣ በስሙ አድርጌያለሁ። ሆሊ ስፒሪት ደግሞ በማን ስም ነው የሚመጣው? በክራይስት ስም ነው የሚመጣው። ለዚህ ነው ኢየሱስ ስንል ነው ፌሎሺፓችን ከሆሊ ስፒሪት ጋር ጠንካራ የሚሆነው። ልክ እሷን እኮ ነው ያለው። እሺ እዚህ ጋ አብና እሱ ናቸው፣ ክርስቶስና አብ ናቸው። እዚህ ጋ ቀጥሉ። እኔ በአብ እንዳለው አብን በእኔ እንዳለ አታምኑኝ? እመኑኝ። ባይሆንስ ስለ ስራው ስለ ራሱ ስለ ስራው እመኑኝ። እውነት እውነት እላችኋለሁ በእኔ ደግሞ አሁን በአብ አይደለም፣ አሁን በአብ አይደለም፣ በማ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ምን ይላል? Do you see? አሁን ደግሞ ማንን ልናምን ነው? ክርስቶስን። ክርስቶስን ልናምን ነው። ክርስቶስን ስናምን ደግሞ ምን አለና ቀየረው? እናንተ መስራት ጀምራላችሁ፣ ልክ እኔ በአብ እንደምሰራው እናንተ ደግሞ መስራት ጀምራላችሁ። ለምን? እምነታችሁ በእኔ ነው። ነገር ግን እኛ ነን ወይ የምንሰራው? እኛ ነን ወይ የምናደርገው? አይደለም። ተመልከቱ ቀጥሎ የሚለውን፣ እኔም ወደ አብ ሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። በማን ስም ነው አሁን? በወልድ። በወልድ ስም ነው። በአባቴ ስም ብሎ ነበር እሱ። አሁን ግን በማን ስም ሆነ? እንዲህ ብዬ ልንገራችሁ፣ ከክርስቶስ ጋር ፌሎሺፕ ከሌለሽ ከማ ጋር ፌሎሺፕ የለሽም? ከአብ ጋር ፌሎሺፕ የለሽም። ሲምፕል ነው ተርሙ፣ በጣም ሲምፕል ነው። ወልድ የሌለው ምን የለውም? አብ እንኳን የለውም። ቀላል ነው ተርሙ። ክርስቶስን እስካልተቀበልክ ድረስ የእግዚአብሔር ልጅነት፣ የእግዚአብሔር የህይወት መንፈስ ተካፍሎት የለህም። እግዚአብሔርን አላየከውም፣ አታውቀውም፣ አላየከውም፣ አታውቀውም፣ እሱም በላከው አታምኑም። እኔ በሕያው በእግዚአብሔር ልጅ ስም ነው ምነግራችሁ፣ ከመንፈስ ቅዱስ ጋር ፌሎሺፕ ከሌላችሁ የኢየሱስን ትንሣኤ ኃይል አታውቁም። የኢየሱስን ከሙታን የተነሳ የሕያውነት ልምምድ አታውቁም። እሱ ብቻ ነው ሊነግራችሁ የሚችለው። ሳምንት እያስረዳዋችሁ ነበር ስለ ሆሊ ስፒሪት እየተናገርኩ። እስኪ አስቡት አልኩኝ። አስቡት እስኪ ሐዋርያ ሥራ ምዕራፍ 2 ባይኖር ክርስትና ምንድን ነው? ሐዋርያ ሥራ ምዕራፍ 2 ባይኖር ክርስትና ምንድን ነው? ልንገራችሁ፣ ሐዋርያ ሥራ ምዕራፍ 2 ከሌለ ክርስትና ፍልስፍና ነው። የሃይማኖት የሐሳብ ሃይማኖታዊ ሥርዓት ከፀሐይ በታች ያለ የሐሳብ አስተምሮ ነው። ሐሳባዊ አስተምሮ ነው። የኢየሱስ ትምህርት እየተባለ ይሰበካል፣ እንማራለን። ለምሳሌ ማቴዎስ 5ን ተብራርቶ ይነገራል። ምን አሁንም ይባላል? ዘ ጎልደን ሩልስ ይላሉ። ዓለማውያን እኮ ናቸው የሚሉት። ወርቃማው ትእዛዝ ይላል። ምንድነው ወርቃማው ትእዛዝ? ለሌላው እንዲያደርግልህ የምትፈልገውን አንተም እንደዚሁ ለባልንጀራ አድርግ፣ ወንድምህን ውደድ፣ ትሁቱን የዋውን ምናምን እያልክ ታስረዳለህ። ወንድምህን ይቅር በል፣ አንድ ምዕራፍ ለሚጠይቅህ ሁለት ምዕራፍ ሂድ። እስከ ምዕራፍ 7 ማቴዎስ ወንጌል ያለውን ትእዛዞች አንድ ሰው ለሌላ ሰው እያስተማረ ልክ እንደነ ቡድሃ፣ ልክ እንደነ ሙሴ። ሙሴ ያው ትንሽ ስፒሪት አለ፣ የመንፈስ ቅዱስ መገለጥ ስለሆነ በሱ ላይ የሚካፈሉትም ያንን ስለሆነ። ነገር ግን ቃል ፊደል ያለው ጳውሎስ ፊደል ይገድላል፣ ፊደል ያለው ፐርሰናል ፌሎሺፕ ግን አይደለም። ሙሴ ወርድ ነው ይዞላቸው የመጣው፣ ከቃል ጋር ነው የታገሉት። እንደ ሌሎች ሃይማኖት አባቶች፣ መሪዎች፣ ነቢያቶች ነቢይ ነን ብለው በዓለም የተጠሩ በአውላ ቢሆን ስማቸውን እዚህ መድረክ ላይ መጥቀስ ማልችላቸው
በሰው ልጆች መካከል እንደ ነብይ የሚታዩ እንደ አምላክ መልእክተኛ የሚታዩ አለም ደግሞ ራሳቸው አምላክ የሆኑ አምላክ ነን የሚሉ ወይንም ፈላስፋ ጠቢብ ነን የሚሉ ከነሱ እንደ አንዱ ኢየሱስ ሐዋርያ ሥራ ምዕራፍ 2 ባይኖር በአስተሳሰቡ ብቻ ነው እናውቀው በአስተሳሰቡ ብቻ በአስተምሮ ብቻ ነው እናውቀው ጌታ ኢየሱስ ግን እንደሱ አላለም ምን እንዳስጠነቀቀ ለንገራችሁ አንድ ጊዜ ወሰደኝ ዮሐንስ ወንጌል ምዕራፍ 15 ምዕራፍ 15 ላይ ሄድና ይው ምዕራፍ 15 ምን እንደሚል ታውቃላችሁ ቁጥር 25 ላይ እንዲህ ይላል ጌታ ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ እንደተጻፈው ቃል ይፈጸም ዘንድ ነው ዳሩ ግን እኔን ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል እርሱ ስለ እኔ ቆይ አንድ ቃል እንገራችሁ መጀመሪያ ኢየሱስና መንፈስ ቅዱስ እኩል ተተካኪ ናቸው እኩል ተተካኪ ማለት ጌታ ኢየሱስ አብን ወክሎ እኩል ከኛ ጋራ በእግዚአብሔር መንገድና ጽድቅ እንደሚመራ እንደሚገለጥ ወልድ እግዚአብሔር ሆኖ በማይታየው ክብር እንደሚኖር መንፈስ ቅዱስ ኢየሱስን ወክሎ በእኩል ፌሎሺፕ በእኩል ራችስነስ ሁለቱ እኩል ሆነው ማለት አይደለም ለኛ ባለው ፌሎሺፕ ነው ያልኩት ይሄ ትምህርት የመንፈስ ቅዱስ ፐርሰንነት ትምህርት መቼ ነው የጀመረው? የት ጋ ነው ጌታ ኢየሱስ የጀመረው? የት እንደጀመረ ታውቃላችሁ? የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ ቁጥር 1 ላይ እንዲህ ብሎ ይናገራል ጌታ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸው እስከ መጨረሻ ወደዳቸው ከዚህ ትምርት ነው የሚጀምረው ያንድ ቀን ትምርት ነው ባይዘው ይሄ ምራፍ 13 ምራፍ 14 ምራፍ 15 ምራፍ 16 እስከ ምራፍ 18 እስከ ተያዘበት ያለው ያንድ ቀን ትምርት ነው በአንድ ቀን ውስጥ ነው የነገራቸው የጌታ አራት አደረገ ምራፍ 13 ላይ ምራፍ 14 ላይ ቀደም ያልኳችሁን ነገር ጀመረ ይሄዳለው የሚለው ምክንያቱም ትምርቱ የጀመረው ከዚህ ዓለም ወደ አብ የሚሄድበት እንደደረሰ አውቆ ነው መሄዱን አውቆ ነው ኢየሱስ የጀመረው ምራፍ 13 ላይ ምን እንዳላቸው ትዝ ይበላችሁ ለደቀ መዛሙርቱ እንዲያላቸው ለነርሱ እንዳልኩ ደሞ ለእናንተም አሁንላችኋለሁ ከእናንተ የሚሄድበት የማታዩን ጊዜ ምን ይላል ይመጣል ይሄዳለም እንዴ ወዴት ነው የሚሄደው ምራፍ ስንት ላይ ነው ይሄዳለው አታዩኝም ብሏቸው የነበረው አህዛብ ፈሪሳውያን ምራፍ 5 ላይ ነው አይደል ነው 8 ላይ ምራፍ 7 ላይ 8 ላይ ምራፍ 8 ላይ ይሄዳለውኝ እኔ ወዳለሁበት እናንተ ደግሞ ለትመጡ ምን አትሉ አትችሉም ብሏቸው ነበር አትችሉም እኔ ወዳለሁበት እናንተ አትመጡም ወደሚሄድበት መምጣት የምትችሉበት ወይ የለም ማለት ለነሱ እንዳልኩ ለእናንተ ምላለው አሁን ይሄዳለው አለ ሚገርመው ግን በይሄዳለው የትምርት ርስ የጀመረው ሆሊ ስፒሪት ነው ይመጣላችኋል ሌላ አጽናኝ ይመጣላችኋል እስኪ ምራፍ 14 ላይ ይሄድ እንደገና ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ ከዛስ ብትወዱኝ ትዛዜን ጠብቁ እኔም አብን ለምናለሁ ለዘላለም ከናንተ ጋራ እንዲኖር ሌላ ለምንድነው ቺን ቃል የሚጠቀመው ሌላ ምትለዋል ለምን ጌታ ኢየሱስ ሌላ ብሎ ተናገረ
ከሌላ በፊት ማን ነው የነበረው? ይሁላችሁ እዚህ ጋር አስምራችሁ ተመልከቱት። ብትወዱኝ ትዛዜን ጠብቁ። እኔ አብን ለምናለሁ ይሄድና አብን ስለምነው ለዘላለም ከናንተ ጋር እንዲኖር በሌላ ማርኛ እኔ ሊሄድ ነው። ነገር ግን እኔ ሲሄድ ሌላ የገባችኋል ያመለም። ለዚህ ነው ዘ ሴም ፌሎሺፕ ከኢየሱስ ጋር እንዳለሽ ከሆሊ ስፒሪት ጋር ሪኮግኒሽን ሰጥተሽው ፐርሰን ነው ብለሽ ፌሎሺፕ አድርጊ። ፐርሰን ነው ብለ ስማው። ኢየሱስ ደዌሽን ተቀብሏል። ምንድን ነው ብለሽ ስለምታምኚ ነው? ፐርሰን ነው ብለሽ ነው? ኢየሱስ ኃጢአትሽን ተሸክሟል። ምንድን ነው ብለሽ ነው የምታምኚው? ፐርሰን ነው። ኢየሱስ ድሃ ሆኖልሻል። ምን ብለሽ ነው የምታምኚው? ፐርሰን ነው። ድሃ እኮ የሆነ አንድ ፐርሰን ነው። የኔን ድህነት እሱ ድሃ ሆኖ በእኔ ቦታ የእኔን ፐርሰናሊቲ ተካፍሎ እኔን ሆኖ እኔን ሆኖ ፐርሰንነትን ሼር የማድረግ ጉልበት ልባችሁ ውስጥ ፐርሰንነቱ ሲጎላ ሲደምቅ ሆሊ ስፒሪት ፐርሰን ነው ስትሉ ልክ ኢየሱስ ላይ ያላችሁን ኮንፊደንስ አይነት ዘላለም እንዴት ብዬ ልሳለሁ? አልተገረፈልኝ መንፈስ ቅዱስ ሊገረፍ አልመጣም። የኢየሱስ ፐርሰንነት አንቺን ሲሆን ለመገረፍ ነው። መንፈስ ቅዱስ ደግሞ አንቺን ሲሆን ወይንም ካንቺ ጋር ፐርሰናል ፌሎሺፕ ሼር ሲያረጋሽ ምን ማለት ሆነዋል? ከናንተ ጋር እንዲኖር ሲል ካንቺ ጋር ለመኖር ሲመጣ መንፈስ ቅዱስ እንደ ኢየሱስ ሊገረፍ አልመጣም። ነገር ግን መንፈስ ቅዱስ ለምን መጣ? ያንን የመጣውን ነገር ያሰብሽ ስትሄጂ ኢየሱስ ጽድቄ ነው እንደምትይ ሆሊ ስፒሪት ፓወሬ ነው ትያለሽ። ልክ ጽድቄ ነው እንደምትይው እኮ ነው ኢየሱስ በመገረፉ ቁስሉ ፈውሶኛል እንደምትይ ሆሊ ስፒሪት የታምራት ምንጬ ነው፣ ጉልበቴ ነው። ታምራቶች ይሆናሉ፣ ሱፐርናቹራል ነገሮች ይገለጣሉ ይሆናሉ። why? because he is here to work in us በእኛውስ ሊሰራ እዚህ አለ። ምን ሊሰራ? ሊገረፍ አይደለም፣ ታምር ሊሰራ፣ ድንቅ ሊሰራ፣ ዘመንን ሊያይ በእኛ ውስጥ። ኢየሱስ ከሰማይ የወረደው ለምንድን ነው? ለእኛ። መንፈስ ቅዱስ ከሰማይ የወረደው ለምንድን ነው? ለእኛ። ኢትስ ዘ ሴም። እንግሊዘኛው ምን ይላል መሰላችሁ? ኢትስ ዘ ሴም። አንደኛው ትርጉም ይመስለኛል እዚህኛው ላይ ላይኖር ይችላል። I will pray the Father and he shall give you another comforter that he may be abide with you forever. Achin, it's the same but different. Another yemtilwa is the same but different. Min malatu ne yene aynet gin yetaleye. ምክንያቱም ኢየሱስ ለኃጢአትክ ነው፣ መንፈስ ቅዱስ ግን ለኃጢአትክ አይደለም። የኔ አይነት የሚለው ፐርሰንነቱ ነው። ሆሊ ስፒሪት ኢኳል ቱ ሂም። የኔ አይነት ግን ሌላ። ኢትስ ዘ ሴም በት ዲፍረንት። ሌላ አጽናኝ እልክላችኋለሁ። ሌላ አጽናኝ ምን አለ? ሌላ አጽናኝ ይሰጣችኋል። ቁጥር 17 እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከናንተ ጋር ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ። አሁን ስሙ
ስቲል ኢየሱስ እየተናገረ ያለው ስለ ሆሊ ስፒሪት ፐርሰንነት ነው። እኔ ሄዳለሁ ሲል እርሱ ነው የሚሄደው። አሁን ዝቅ ብሎ ያቀጥሎ ያለውን ቃል አንብቡት። ቀጥሎ ያለው ቃል ለዘላለም ከእናንተ ጋር ይሆናል፣ እናንተ ውስጥ ይኖራል፣ እናንተ ታውቃላችሁ ብሎ አይቆም። አሁንም ስለ ፐርሰን ጉዳይ ነው ይዞ የሚቀጥለው። ምን አለ? ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያይኝ። ዓለም የማያየው ማነው? ሆሊ ስፒሪት ነው። ቆይ አመጣላችኋለሁ። ሆሊ ስፒሪት ነው። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። እንዴት ነው እንደገና የምትመጣው? ዳግም ምጻት? ኖ፣ እዚህ ጋር ዳግም ምጻት አይደለም። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔም ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። ይሄ ዓለም የማያየው እኛም እናየው፣ እሱ ባለበት ረለም እኛም ሕያዋን ነን። ዘ ሴም ረለም ላይ እየኖርን ማንተያይበት ሪዝን የለንም። አሁንም ግን ምን እንዳለ ስሙት። ቀጥሎ የሚለውን ስሙ። እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያን ቀን ታውቃላችሁ። አሁን እዚች ጋር አስምሩ። እኔ በአባቴ እንዳለው፣ አንድ፣ እናንተ በእኔ እንዳላችሁ፣ ሁለት፣ እኔም በእናንተ እንዳለው። እችን ቃል ያዙና እኔም በእናንተ የሚለውን የአንደኛ ዮሐንስ መልእክት ላይ ሂዱና ተመልከቱት። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 23 እንመልከት። ቁጥር 23 ምዕራፍ 3 ቁጥር 23 እንዲህ ይላል፣ ትዛዚቱም ይቺ ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝ እንደሰጠን እርስ በርሳችን እንዋደድ ዘንድ። ቀጥል፣ ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። የቅድሟ ጥቅስ ምን ነበር የምትለው? እኔ በአብ እንዳለው አይደለም፣ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያን ቀን ታውቃላችሁ። መቼ? ወላጆች እንደሌላቸው ልጆች ምን አልላችሁ? ዓለም እኔን አያየኝም፣ እናንተ ግን ምን ትሉኛላችሁ? እኔ ሕያው ነኝና እናንተ ምን ትሆናላችሁ? ሕያው ትሆናላችሁ ካለ በኋላ ነው እኔ በአብ እንዳለው እናንተ በእኔ እኔም በእናንተ ያለው። እኔ በእናንተ የሚለው ቃል ከኢየሱስ ጋር ያለ ፐርሰናል ፌሎሺፕ፣ አብ በእርሱ እንዳለ እርሱ በአብ እንዳለ ኢየሱስ ባንተ መኖሩን የሚያረጋግጠው በዚህ ነው። ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በምን? በዚህም በእኛ እንዲኖር ከሰጠን ከምኑ እናውቃለን? በእኛ እንዲኖር በምን እናውቃለን? ከመንፈሱ። ምን ካለን? ከሰጠን። The fellowship of the Holy Spirit. Catherine Kuhlman, taugalachu. Catherine Kuhlman, behiwatwa yemigarm egziaber mellekek memtat kejemere bohala ye Holy Spirit power, ye Holy Spirit manifestation, but I'm high, you know. It's just thanks a million yemil metsaf tsfa and kan tinishiye booklet natna wad american yedkun iyanabebkwat neber yachi set sele tarikwat nagaralech Catherine Kuhlman program lai healing ndet inde tefetsemelat na ye Catherine Kuhlman tilqu akemwa ስትናገር ሆሊ ስፒሪትን አስ ኤ ፐርሰን ሪኮግናይዝ ታደርጓለች። ጉባኤው ስብስብ ብሎ ሲያመልክ ሲደሰት ሲጨፍር መዝሙር ሲዘመር እሷ ልብ ውስጥ ያለው ግን ሆሊ ስፒሪትን አስ ኤ ፐርሰን ሪኮግናይዝ ታደርጓለች። እሷ እንደምትለው ታየዋለች። እሷ እንደምትለው ያለቅሳል፣ ያዝናል። ሆሊ ስፒሪት አንዳንድ ጊዜ ጉባኤ ውስጥ ያዝናል። ሆሊ ስፒሪት
ኢየሱስ አዘነ እንደሚል ማለት ምንም ከኢየሱስ አይለየው የመጡበት አላማ ነው ልዩነቱን የፈጠረው እንጂ ከኢየሱስ አይለየው ፐርሰን ነው እና ካትሪን ላይ ያቺ ሴት ስትናገር እንድትላለች ወደ ጉባኤው መጥቼ በዊልቸር ነበር ያመጣውትና ቁጭ ብያለች ሁለት ነገር ይታገል ነበር አለች ብርሃን የሆነው መጥቶ እጄን ይዞ ሊያነሳኝ አትንቀሳቀስም እኮ ሊያነሳኝ ሲል ጨለማ ደግሞ ወደ ታች ጎትተኛል አለች ሲጎትተኝ ብርሃኑ ምንጭቅ አርጎ አነሳኝ አለች ላይት ነው አነሳኝ ተፈወሰች ዘለለች ሮጠች ለዚህ ነው ታንክስ ኤሚሊየን የሚል መዝሙርም አለ መጽሐፍም ጽፋለች ወገኖች ካትሪን ኩልማን እያገለገለች እንደዚህ አለች ፕሊዝ ጓደኛዬን መንፈስ ቅዱስን አታሳዝኑት ብላ ተናገረች ቤኒን የ17 ዓመት ልጅ ነበር ያን እሷ ጉባኤ ውስጥ ለመካፈል መጥቷል ወገኖች ጉባኤዋ ውስጥ ለመካፈል መጥቶ ካትሪን መንፈስ ቅዱስ ጓደኛዬ ነው ስትል መንፈስ ቅዱስ ፌሎሺፕ አለኝ as a friend as a person ነው አብሬው ምሰራው ያዝናል እንዲላል ያለች ስታወራ ደነገጥኩ አለ I never heard such kind of preaching አለ እንደዚህ አይነት ስብከት ሰምቻ አላውቅ እግዚአብሔር ወዳጄ ነው መንፈስ ቅዱስ ጓደኛዬ ነው የሚል ማንንም ሰምቻ አላውቅም አለ በዚህ ሌቭል ከዛ በኋላ ሄደ ቤቱ ማታ ቤቱ ሄዶ እንዲህ አለ ጌታ ሆይ ካትሪን መንፈስ ቅዱስ ጓደኛዬ ነው አለች ለኔም ጓደኛዬ ትሆናለህ ስለው አለ በውስጤ በነፍሴ ማስበው አለ እግዚአብሔር በትልቅ ጅራፍ ጆጥ አንተ ነውረኛ መንፈስ ቅዱስ ነው ጓደኛ መታረግ ሚል ነው የሚመስለኝ አለ ነገር ግን አለ እንደ ኤሌክትሪክ የሚነዝር ነገር አይ ፊሊም ሰውነቴን ወረኝ የመንፈስ ቅዱስ ህልውና ያዘኛል በታላቅ ደስታ ውስጥ ሆነ ከጥሎ ምን ሆነ ታኛ ጧት ሲነሳ ጓደኝነቱ መቀጠል ስላለበት Good morning Holy Spirit ብሎ ፍሬንዱ መፈለክ ጀመረ You know what Good morning Holy Spirit ሲል መንፈስ ቅዱስ በኃይል እንደገና ነካው ይነሳ ወደ እነሱ ነው ይሄ Be the friend of Jesus ጌታ ኢየሱስ once friend ሆነ friend ነው እነቴ ነው ምነግር ከሞት ተነስቶ ንጉሱ ሄሮድስ ጋር አለደ You see አንተ ገደልኩ ብላል በጣም እኪ ምን ታመጣለህ አላለው He's going to his friends ወደ ወዳጆቹ ነው ሄደ ሄያውነቱን ሊያሳያቸው ወደ ወዳጆቹ ነው ሄደ መነሳቱን ማሸነፉን ድል ማድረጉን ሊያሳያቸው ከሁኔታዎች ጋር አይሆንም ብራዘር ሁኔታዎች አይደሉም ያንተን ማንነት የሚገልጡት ጌታ ኢየሱስ እዚህ ጋር ሚለው እኔ መንገድ ነው የመቆሜ ምክንያት የህይወት